ከማጀት እስከ አደባባይ በዚህ ተከታታይ ዝግጅት ከህብረተሰባችን አብራክ የወጡ ስኬታማ ሴቶች ታሪክ ይዘን እንቀርባለን። ከማጀት እስከ አደባባይ ውድ ተመልካቾቻችን፣ እኩልነትና እድገት በእናቶችና በሴቶች ህይወት የመጀመሪያውን ቦታ እንዲይዝ የሚደረገው ጥረት አሁንም ግቡን አልመታም። ግቡን አለመምታቱን የሚጠቁሙ ብዙዎች ቢሆኑም ቁጥራቸው አነስተኛ የሆኑ ስኬታማዎች አሉ፣ አልጠፉም። በማጀት እስከ አደባባይ ዝግጅታችን ሰፊ መድረክ እንለግስላችኋለን። ጤና ይስጥልኝ። ከማጀት እስከ አደባባይ አሁን ይጀምራል። ሰዋለም ማናት? እስኪ ለተመልካቾቻችን አስተዋውቂያት። ሰዋለም ማለት ያው እድገቴ በኢትዮጵያ በባህር ዳር ከዛ ነው ተወልጄ ያደኩት። ከዛው በኋላም ያው ጉዞ ሲጀመር የእስራኤል ሀገር ከሶስት እህቶቼ ጋር ሆኜ ወደ እስራኤል ሀገር የገባሁት። ከዛ በኋላ ያው እኛ ሶስታችንም ወደ ፕኒሚያ ነበር የሄድነው። እሱም ሆፊም ይባላል። በስንት ዓመተ ምህረት ነበር? በ90። ከዛ ሶስታችንም እዛ ጨረስን። አንድ አመት ኡልፓን ያው ከዛ በኋላ ሶስታችንም ተበታተነ። እኔም የተማርኩት የዳቴ ትምህርት ቤት ነው የነበረ። ከዛ ጨረስኩኝ ከዳቴ ትምህርት ቤት። ከዛ መኪና ጽፋት አንድ አመት ተምሬያለሁ። ከዛ ስጨርስ ለአሁት ምስ መኬት ነበር እንትን የተማርኩት። መኪናው የተማርሽው? ከዛ በቃ ሀሳብ መጣልኝ የጸጉር ምናምን እንደዚህ ኢትዮጵያኖች ችግር ስላለ። ከዛ እኔም ለምን በዚህ አልቀጥልም ብዬ ሳማክራቸው ቤተሰቦችን እጅ ተማሪ ምናምን አለ። ያንን እንደጨረስኩ ከዛ በፊት አንድ አመት ያው ትንሽ ገንዘብ ለማጠራቀም ስል ሰርቻለሁ። የት ነበር የሰራሽው? በዲዩቲ ፍሪ በላት ባግ። ከዛ እንደጨረስኩ ቀጥታ ትምህርቱን ጀመርኩ። ትምህርቱን ከጨረስኩ በኋላም ያው የሚበቃኝ ገንዘብ ይዤ ወደ ትምህርቱ ሰፋ ገባሁ። ያንን ከጨረስኩ በኋላም ትምህርቱን ከጨረስኩ በኋላም ብቻ ያው ትንሽ ከበድ ይላል፣ ግን በዛን ሰዓት የመጀመሪያው ኢትዮጵያዊ እኔ ነበርኩኝ። ጸጉር ቤት የከፈተችው? አዎ። ትምህርቱንም ጭራሽ እንትን ያለ ከዛ ያንን እንደጨረስኩ ትምህርቱን እንደጨረስኩ ሮሆቦት ከሚባለው ከተማ ጀመርኩ። ጸጉር ቤት ከፋች? አዎ። በ99 ያው እስካሁን ድረስ እንግዲህ ጥሩ ነው፣ ይሄዳል። ጥሩ ደንበኞች አሉ፣ እግዚአብሔር ይመስገን፣ ቆንጆ ነው። ሀሳቡ የመጣልሽ ግን ያው የጸጉር ችግር እንዳለ አውቀሽ ለማስዋብ ነው ወይስ የስራው ፍቅርም ነበረሽ? እንዴት ወደዚህ ቦታ ገባሽ? መጀመሪያ እንኳን የስራው ፍቅር እንኳን እስከዚህ አልነበረኝም የነበረ። አለመኖሩ ግን በጣም እንትን ነበረ፣ ቁጭ ነበር። ለምን ለኢትዮጵያኖች የለንም? እንደገና ደግሞ ቢኖርም ያው ለነጮች ነው፣ ለነሱ ብቻ ነው የነበረ። እንደገናም ሁሌ ስሰማ ያው ከዚህ ቦታ ገብቼ እንደዚህ አልተቀበሉኝም፣ ጸጉራቸው ችግር አለበት፣ በጣም ይጭሳል፣ በጣም የሆነ እንትን አስተያየት ነገር ሰማለሁ። በዛን ሰዓት እኔ ራሴ ይሄንን ነገር ለምን እኔ ራሴ ተምሬ ለምን ለኛ ለራሳችን እንዲሆን አልከፍትም በማለት ነው ተነስቼ እንትን ያልኩት። ከዛ በኋላ ግን እየወደድኩት ነው የመጣሁት ስራውን። ያው እስካሁን ድረስ ኬት ነው፣ ቆንጆ ነው፣ ደስ ብሎኝ ነው የምሰራ። አዎ፣ እንዳልሽው የእኛ ጸጉር ለየት ይላል። የፈረንጆች አይነት አይደለም፣ ብዛትም አለው ጥንካሬም አለው እና
የእኛን ጸጉር በትክክል ለማስተካከል፣ ለማስጌጥ፣ ለማስዋብ ብዙ ከሀሳብ ጀምሮ እስከ ጉልበት ይጠይቃል። ከባድ ነው እና ይህን ያህል ጊዜ በዚህ ስራ ስትቆይ አልከበደሽም? ባለትዳር ነሽ፣ ልጆችም አሉሽ እና ልጆችም እየወለዱ ኑሮንም እየኖሩ በዚህ ከባድ ስራ መሰማራቱ መጀመሪያ ላይ በጣም ይከብዳል። ያው ባለቤቴ ሽመልስ በጣም ድጋፍ ይሰጠኝ ነበረ፣ ያበረታታኛል። ለዛውም ደግሞ አብሮ መጥቶ ነው ከጸጉር ቤት የሚረዳኝ። ሁሉን እኔ የምችለውን እሱ ይችላልኝ። እሱ በጣም ሞራሉን ስለሰጠኝና አይዞች ስለሚለኝ፣ እንደገና ደግሞ በጣም በጣም ማደንቃት እናቴ፣ እሷም ከጎኔ ናት። ሁሌ ትመጣለች፣ ትረዳኛለች። እህቶቼ፣ ወንድሞቼ ሁሉም በቃ የኔን እድገትና የኔን እንትን ለማየት ነው የሚፈልጉት። ብቻዬን አልነበርኩም፣ በዛም ጓደኞች ያሉ ሁሉም እና እስካሁን ድረስ እንጃ እኔ በጣም ቀሎኝና እየሄደልኝ ስለሆነ ይህን ያክል ክብደት እናንትን የለም እና የራሴ ፍላጎትና ድፍረትም ስለነበረ ፍላጎቱ ላይ እና ድፍረቱ ላይ የወሰድን እንደሆነ በግል መተዳደር ቀላል አይደለም። አንድ ቀን ሲኖር አንድ ቀን አይኖርም፣ መውጣት መውረድ አለ በሁሉ ነገር እንደዚህ። አዎ አዎ። ያው በመንግስት ሰራተኛ ስትሆኚ ደሞዝሽን ጠብቀሽ በወር የምታገኛትን ነው የምትተዳደሪ። የእናንተ ግን ገበያ የሚኖርበት ጊዜ አለ፣ የማይኖርበት ጊዜ አለ። ጭራሽ ባንቺ ሙያ ያሉት እንዴት ነው የሚቋቋሙት ይህን ሁኔታ? የገቢውና የወጪ ሁኔታ ይሄንን ከጊዜ ብዛት እየለመድሽው ትሄጃለሽ። የተወሰነ ሰዓት ይቀዘቅዛል፣ የተወሰነ ሰዓት ስራ አለው። እንደገና ደግሞ አሁን አቀዝቅዟል ብሎ መፍራት አያስፈልግም። በቢዝነስ ላስ አንቺ ያለሽ እንትን እላለሁኝ ማለትም አጠቃለሁ ወይም ደግሞ አሸንፈዋለሁ እንደዛ ብለሽ ከተነሳሽ ሁሌ የማሸነፍን እንትን ነው ይዘሽ የምትሄጂው። ግን አይሄድልኝም ብለሽ የምትፈሪ ከሆነ ግን ላይሄድልሽ ይችላል እና ስለዚህ እምነትሽ ነው የሚወስነው። መጀመሪያ እምነት ያስፈልጋል፣ ድፍረቱ እና ለመፍራት አለመፍራት። ቢጠፋ ቢጠፋ ገንዘብ ነው የሚጠፋው፣ ሊተካ ይችላል ከሰሩ ደግሞ። እና ለማንኛውም ኪሉ ኢትዮጵያኖች የምመክራቸው ንግድን ካሰቡ ማንኛውም ካመኑበት ይሄዳል፣ መሄድ ነገር የለም። እኔ ይሄው ከ99 እስካሁን ድረስ እንግዲህ ወደ 16 ዓመት ሆኖኛል። ከዚህ በፊትም በርሾሎጥም ከተማ ሌላ ስኒፍ ከፍቼ ነበረ። ግን በጣም ስለከበደኝና ሁለቱም ከአንድ ላይ ስለተደራረበ ያው ለመያዝ አልቻልኩም። አንድ 4 ዓመት እንደዚህ ምናምን ሰርቼበታለሁ። በጣም ይሄዳል፣ ቆንጆ ነው። እዛም ቢሆን ግን የሰው የሰራተኛ እጥረት ስላነሰኝ ለዛ ነው እንትን ያልኩት ያቋረጥኩት። አንቺም አልቻልሽም ሁለቱ ነው ለመያዝ የግድ እንደዛ ነው። በጣም ጥሩ። ወደ ቤተሰብ ከተመለስን ሁለት ልጆች አሉሽ፣ ቤት መምራት አለ፣ ሴት ነሽ እና ሴት ከመሆንሽ ጋር በመያያዝ የቤቱንም ስራ የልጆቹንም ሁኔታ የቤት ስራ ክፍፍል እንዴት ነው? ከዚህ ከንግዱ ከኃላፊነቱ በጣም ከበድ ኃላፊነቱ የምትሰሪ ብዙ ሰዓት ነው እና የቤት ሁኔታስ እንዴት ነው የሚሄድልሽ? እንዴት ነው የምታገናኘው? ያው ሁለታችንም በመተሳሰብና በመረዳዳት ነው። እኔም ብዙ ሰዓት ነው ከውጭ ሞላው። የእሱም ስራ ቀላል አይደለም፣ ከባድ ነው። ግን በአንድ ነገር ተመካክሮና አስቦ ከሰሩት ስራውም ሊቀል ይችላል። እንደገና ደግሞ ሁለቱም ደግሞ በአንድ ሀሳብ ከሆኑ ያንን ሀሳባቸው ይቀለልላቸዋል። ስራውም ከቤትም ያለውም ይሄን ያክል ሊከብድ አይችልም። እንደገና ደግሞ ያው የቤቱ ስራ ለሱ ቢያምር ቢጸዳ እንትን ቢል ለራሱ ነው ደስ ይለዋልኝ፣ እኔን አይጠብቀኝም። ለእኔም እንደዛው ነው። እኔ አንድ ቀን ጠብቄው አላውቅም ለሱ ይሄ ስራ ይቆየዋል ብዬ። በምመጣበት በምገባበት ሰዓት የምችለውን ያክል ነው የምሰራው። እሱም ከኔ የበለጠ ነው ለቤቱ የሚሰራው። ከቤት ይሄ ነው ብሎ ለእሷ ላስቀርላት የሚልኝ ነገር የለም። ይሰራል፣ እኔም እሰራለሁ፣ እሱም ይሰራልኝ።
እና ያው የትብብር ቤት ሊደክምና ለአንተ ሊላ ይችላል። ደስ ይላል በጣም። ዋናው መመካከሩ መተሳሰቡ፣ ዋናው ትልቁ መግባባቱ እሱ። እኔ ደክሞኝ ወይም ስራ ላይ በጣም ትንካ ሰርቼ ከመጣሁ ከቤት ከገባሁ ያየኛል። በዛን ሰዓት እኔ ጭራሽ ይህን ሰራህን ብዬም ጠይቀኝ አልጠይቀውም። እንደገናም ደግሞ ያለው ስራ የሚጠብቅሽ ላንች ነው ብሎ የማይጠብቀኝም። እሱ ራሱ ሰርቶ ነው የሚጠብቀኝ። በቃ እንደዚህ ነው ህይወታችንን አንድ ላይ እንትን የምንለው እና በጣም ደስ ይላል። ብዙን ጊዜ እንደምታዩ እንደምትሰሚው አለመግባባት አለ፣ አንዱን አንዱን የሚጎዳበት እስከ መገዳደል የምንደርስበት ጊዜም አለ። ይሄ ታዲያ እንዴት ነው ማሸነፍ የምንችለው? ለምን ይመስልሻል? ይሄ በጣም የሚያሳዝን ትልቅ በህብረተሰባችን ያለው አስከፊ ነገር ነው። ይሄንን እኔ እንጃ ብዙ ብዙ ነገር መወያየት ያስፈልጋል። በዚህ እንትን እያንዳንዱ የራሱ ችግር ሊኖር ይችላል፣ ግን እነሱ በጣም አስፍተው አለማየትና ህይወትነን እንዴት ለእነሱ ብቻ ሳይሆን ለልጆቻቸው ያለውን ሰፋ አድርገው ቢመለከቱ እንደዚህ አይነት ውስጥ ሊገቡ አይችሉም። ከዚህ ደረጃ የሚያደርሰው እኔ እንጃ፣ እኔ ይሄን ያክል ምን አይነት ነገር ቢኖር ነው ላለሁ። አንዳንዴ የሰው ልጅ ሲናደድ ለአንድ ለአምስት ደቂቃ እንኳን ወጣ ብሎ ትንሽ ህይወትን አይምሮን አረጋግቶ ወደ ቤት መግባት ይቻላል። እንደገና ደግሞ ያው በህብረተሰባችን ብዙ የማይለመዱት ነገሮች አሉ። ይውጽ ፒስኮሎጂ እንደዚህ አይነት መቀበል፣ እርዳታ መቀበል፣ ይህንን ሂደው እንትን ቢሉ ቢቀበሉ የበለጠ ነገሩን ግልጽ አድርጎ ሊያብራራላቸውና ሊያቀልላቸው ይችላል። እና አንድ ሰው ሲቸግረው ወይ ደግሞ ሲጨንቀው ዝም ብሎ ይዞ በሆዶ መቀመጥ አያስፈልግም። የተወሰነ ሰው መኖር አለበት የሚያዋየውና የሚያማክረው ጥሩ ነገር የሚቀበልበት። ችግሩ ምን መሰለሽ፣ በአብዛኛው ወንዶች ከባህሉም የተነሳ ልምድም ስለሌለን ይሄ ሂዶ ምክር መቀበሉ እንደ ጥቃትም እንደ ሽንፈትም ስለሚያዩት ያ ነገር አይፈልጉት መሄድ አይፈልጉም። አባል ሽንፈቱ ሚስቱን ከገደለ ሽንፈት ነው እንጂ ትምህርት ካለ ያ ነገር የሚስተካከልበት ቤቱ የሚስተካከልበት ነገር ካለ ለምን ሂዶ ይህን ነገር አይወስድም? ምንም ማለት አይደለም። ልክ እኔ እና አንቺ እንደምናወራው ማለት ነው። አሁን ያ ሰው የሚያስረዳው ህይወቱን እና መንገዱን በየት በኩል እንትን እንዲመራ እና እንዲያስተካክል ከቤተሰቡ ከሚስቱ ጋር እና ይሄን ያክል እንዴት ነው የምንቀይረው? ታውቂያለሽ፣ ብዙዎቹ ይሄ ነገር እንደማይቀበሉት ብዙዎቹ ሂጄ ምክር ልቀበል ሂጄ መንገድ ልፈልግ የሚለው ነገር ብዙውን አይወዱትም አይፈልጉትም እኛ ህብረተሰቦች። እና እንዴት ነው የምንቀይረው? እንዳልሽው ትልቅ ነገር አለ፣ ልጆች አሉ በመሀል፣ ለልጆች ማሰብም አለ። ልጆቹ በጣም ነው የሚያሳዝኑት። በዚህ መሀል ልጆቹ የሚጎዳሉ እና በምን መንገዱ ነው የምንቀይረው? መቀየር የምንችለው ይሄ ነገር ድጋሚ እንዳይፈጠር፣ ሁለተኛ የዚህ አይነት ነገር እንዳንሰማ ምን ብናደርግ ነው የሚሻለው ትያለሽ እንጂ ስታስበኝ ያው በጭንቀት ወይም በእንደዚህ አይነት ሀሳብ ውስጥ ካሉ ይሄንንም ባይቀበሉም የቴር ሞደርኒ ከቤተሰብ ጋር መመከር፣ ከእህት ከወንድም ጋራ ይሄንን ነገር እንትን ማለት ማወያየት እና ማስረዳት፣ ምንድን ነው ችግሩ፣ ከምንድን ነው የሚነሳው። የሰው ልጅ ብድግ ብሎ አንድ ነገር ይሄን ያክል መጥፎ አሰቃቂ ነገር አያደርግም። መነጋገርና ያው ሀሳቡን ለሰው ማካፈል፣ በዛን ሰዓት ትንሽ የሆነ ነገር ሊያገኝ ይችላል። ሰው ልጅ ካልተናገረና የሚረብሸውን የውስጡን ካልተናገረ ምንም ዋጋ የለውም፣ መፍትሄም አይገኝለትም። ብቻው ከሆዱ አድርጎም ሲያብላላ መጨረሻው ላይ ወደ መጥፎ ይሆናል ማለት ነው። ወይ ደግሞ ከእሷ ከራሷ ጋር መነጋገር፣ ችግሩ ምንድን ነው? እኔ እንደዚህ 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 ከአንቺ ላይ እንደዚህ ረብሸኛል፣ ለምን ይሄን ነገር አታስተካክዩም ብሎ በስነ ስርዓት ይንገራትኝ። እሷ ለህይወቷም ለቤቷም ስትል
ልታስተካከል እናንተ ልትችል እሷም እንደዚሁ ለእሱ ይህንን ነገር እኔ አልፈልግም ማስተካከል አለብን ለቤታችን ለልጆቻችን ስንል ብላ ይህንን መነጋገር ነው። መነጋገርን የመሰለ ነገር የለም። የሰው ልጅ ከተነጋገረ ችግሩን መፍትሄውን ሊያገኝ ይችላል። ዋናው መነጋገሩ ነው። መነጋገሩ የመነጋገሩ ባህሪው የመነጋገሩ ልምዱ ብዙ ደግሞ የሌለ ሆነ። አይ መነጋገር ከሌለ ምንም ትዳር ሊኖር አይችልም። አብረሽው የኖርሽውን ባልሽን ካላነጋገርሽ ታዲያ ማንን ታነጋግሪያለሽ? እንደገና ደግሞ ያው በሌላ ቋንቋ አይደለም፣ የራሳቸው ቋንቋ አላቸው። አማርኛ ጥሩ ባህል አለና ተነጋግሮ ይሄ ነው ችግሩ። ቤትን ለማስተካከልና ጥሩ ቤት ለመመስረት እኔ የሚከብድ ነገር የለም። ሁለቱም በስነ ስርዓት ከተመካከሩና ከተነጋገሩ ሁሉን ነገር ከፊታቸው ግልጽ አድርገው ካስቀመጡ የሚከብድ ነገር የለም። የማይፈታ ነገር የለም። በአንዳንዱ ደግሞ ለወንድም ለእህት መናገር ያው እንዲሰማልኝ አልፈልግም፣ እንዲያውቅልኝ አልፈልግም፣ ጎረቤት እንዲሰማው አልፈልግም የሚል ዝግ የሆነ ሁለታቸው ቁጭ ብለው ሁለታቸው ይወያዩ፣ ይነጋገሩ። ችግራቸው ምንድን ነው? ከምንድን ነው የሚነሳው ይሄ ነገርስ? አንድ ሰው ነገሮች ቤቱ ጥሩ ቤት ለመያዝና ለመስተካከል ከፈለገ ቁጭ ብሎ መመካከርና መነጋገር ብቻ ነው። በአሁኑ ሰዓት ብዙ ጊዜ የሚነገረው ያው ከባልና ሚስት አልፎ ልጆች ላይ የሚፈጠረው ጉዳት ነው። ነገ እነዚህ ልጆች የት ይደርሳሉ ብሎ የማሰብ ሁኔታ በተለይ አለመግባባት ቢኖርም ከልጆች ፊት አትነጋገሩ ወይም ከልጆች ፊት አትጣሉ ይባላል። ይሄ ጥሩ ነገር ነው። ልጆቹ ችግር ማለትም እንደዛ ሲጨቃጨቁ ወይም ሲነጋገሩ ባይሰሙ ጥሩ ነው። ለልጆቹ የተለየ በጭንቅላታቸው የሆነ ነገር ነው እንትን የሚልባቸው የሚቀረጽባቸው እና ይሄንንም ነገር ደግሞ የት ይዘውት ነው የሚሄዱት? ከትምህርት ላይ ሊረብሻቸው ይችላል። ከጓደኞቻቸው ጋር አለመግባባት ሊኖር ይችላል። በእንደዚህ አይነት ነገር ለምን ለልጆቻቸው ትንሽ አያስቡም? ለልጆቻቸው ትንሽ በቃ ለራሳቸው ኦኬ አልሆነም። ግን አንድ ሰው ልጅ ከወለደ ያን ልጅ እንዴት አድርጌ ነው የማሳድገው? እንዴት አድርጌ ነው ትምህርት የምሰጠው? እንዴት አድርጌ ነው ለእኔ የሌለኝን ነገር ለእሱ የምሰጠው ብለው ለምን ይሄን ነገር አያስቡም? ይሄንን ቢያስቡ ይሄ ሁሉ ችግር ሊመጣ አይችልም ከመጀመሪያው ጀምሮ። ወደ ስራሽ እንመልስሽ። ከስራሽ ብዙ ሰው ይመጣል። ብዙ ሰው ነው የምትቀበዩ። ሁሉንም እንደያመጣጡ ስቀሽ ተቀብለሽ ሸኝተሽ ነው መቼም ከህብረተሰብ ጋር የሚሰራ ሰው። በተለይ ደግሞ ካስተመሮችሽ ኢትዮጵያኖች ናቸው፣ ኢትዮጵያኖችም ፈረንጆችም አሉ። እና እንዴት ነው ብዙ ነገር እንደምታውቂ እንደምትሰሚ መቼም ወሬውን ያመጣው እና ብዙ ነገር ያሳትፉሻል፣ ብዙ ምክርም ትሰጫለሽ እና ከምትሰሚው ከምታዩ ነገር ህብረተሰቡን ሊጠቅም ይችላል የምትዩ ምክር አንቺ ብዙ ሰው እንደምታውቂ አውቃለሁ። ብዙ ሰው ነው የምታስተናግጂው። ችለሽ ነው ትዕግስቱ ለመሆኑ ከየት ነው የመጣው? ትዕግስት አለሽ? ትዕግስቱ ያው የስራው ልምድና ከጊዜ እየወሰድሽው የምትሄጂ ነው። እንደገና ደግሞ ግዴታ አለብኝ እኔ በትዕግስት ደንበኞቼን መቀበል አለብኝ። አንዳንዴም ራሱ ተቆጥተውም እንኳን እንትን ቢሉኝ ያው ስቄ ነው። ለምን ዘ ቢዝነስ ችግር ቢኖርም ራስሽነን ችግሩን ከዛ ውጭ አውጥተሽ ያው እንትን ማለት አለብሽ፣ መቋቋም አለብሽ። እንደገና ደግሞ ከዛ ላይ የሚመጡት በብዛት የራሳቸውን የውስጥ ችግራቸውን ብዙ ያማክሩሻል፣ ይነግሩሻል። በጣም ቅርብ ጓደኛ አድርገው ነው እንትን የሚሉሽ እና ከዛ የተነሳ አንቺ ቀስ እያልሽ ትዕግስቱንም እንዴት ለመቀበል እንደምትች እንዴት መግባባት እንደምትች ይሄን ሁሉ ቀሏቸውም እንዲሄድ ብዙም ጊዜ ነው። በጣም ካወሩኝ በኋላ እና ከተነጋገርን በኋላ ዋው እንዴት ዛሬ ደስ ብሎኛል እንኳን መጣሁ ነው የሚሉት ከጸጉራቸው የበለጠ
እና እኔም በቃ በደስታ ነው ያለኝን ትንሽ እንትን እንነጋገራለን። አና ትንሽ ሳልሽው እንጂ ብዙ ነው ብዙ ነው እንጂ ያው ከደንበኞች አንዷ ስለሆንሽ ይሄንንም ያው ስለማውቅ ነው ታውቂያለሽ። አዎ። እና እንደውም በተለይ በተለይ በባልና ሚስት ባለው ነገር በባልና ሚስት ዙሪያ ላይ በጣም ያለሽ አስተያየት በእውነት ደስ የሚል ብዙ ምክር የሚሰጥ ብዙ የሚያሳትፍ ነገር ነው እና ይሄ ተሞክረሽንም ለሌሎችንም እያካፈልሽ ነው። አሁን ከደንበኞችሽ ወጣ ብሎ ደግሞ ሰፊው ሕዝብ እንዲያየው እንዲሰማው ነው ዋናው አላማው እና በተለይ በተለይ ሴቶች ያለንበት ሀገር አንድ ብቻ ሰርቶ ሳይሆን ሁለት ሰርቶም የማይቻልበት ነው ኑሮው እና ሴት ከውጭም ትውላለች ከቤት መታም ትሰራለች። የሁለቱም እርዳታና ግንኙነት ውይይት ከሌለ መኖር አይቻልም እና አንቺ ከምታሳይው አንዱ አሁንም የማውቅሽን ያህል ልጠቀምበትና ምን ችግር አለው? እንደ ቀላል አድርገሽ ነው የምታየው? እንደ ቀላል ለምንድን ነው ህይወትን የምታከብዷት? ቀላል አድርጉ ለምናችሁ ለምን አትወስዱትም? ህይወትን እንዳደረገዋት እንዳስተያየቱ ነው የምትይው ነገር አለሽ? ከተጨናነቅ ነው ምንም ነገር የለውም፣ መፍትሄ የለውም። አንድ ነገር አካብድሽ ከያሽው የበለጠ ነው የሚከብደው። ግን መሳቁ፣ መጫወቱ፣ ከባልሽ ጋራ ራሱ መቀለዱ እንደዚህ ከአንዳንድ ቦታ አብሮ ለመዝናናት ለመውጣት፣ እንደገና በመካከል ደግሞ ውሸት መኖር የለበትም። በትክክል ወደደም ጠላም የእውነቱን መናገር ለባልሽ። እኔ የምፈልጋቸው ነገሮች የምወዳቸው ነገሮች አሉ፣ ይህንን ነው የምወደው እና እንደዛ ብለሽ ካስቀመጥሽለትና ከነገርሽው ያንቺን ማንነት በጥሩ ሁኔታ ስለሚረዳና ስለሚመለከት ምንም ሊረብሸው አይችልም። ግን ድብብቅ እና ውሸት ካለ ጥሩ አይደለም ብዬ አምናለሁ። እና ሁሉንም መነጋገርና ያው ግልጽ ነው እውነታን ቁጭ ይሄ ከሆነ በጣዋሪ መግባባት ይመጣል። እሱም ይነግርሻል የሚረብሸውን፣ አንቺም እንትን የሚረብሽሽን ትነግራለሽ። ብዙ ጊዜ ከማን ጋር ነው የምትወያየው አንቺ? አንድ ነገር ቢፈጠር እንደ ምሳሌ ብንወስድ እኔ በእውነት ብዙ ጓደኞች አሉኝ፣ በጣም ወዳቸው። አብረን ታውቂያቸዋለሽ፣ የራሳችን ግሩፕ አለ፣ የተወሰነ አብረን እንወጣው ምንዝናዝ ነው ብዙ ጊዜያችን ነው። ከእኔ ሰርግ በዛን ሰዓት ነው በሚዜ እንደዚህ እንትን ያለ የተቀራረበ ግሩፕ የተፈጠረ እና በጣም ደስ ይላል። ከዛን ጊዜ ጀምሮ እስካሁን ድረስ በየወሩ አንዴ እንገናኛለን። በወር አንዴ ያው በየተራ እንትንለለን። በየወሩ ገንዘብ እናዋጣለን። ያንን ገንዘብ ደግሞ እንደ ቁቤ ነገር ነው፣ ግን ቁቤ አይደለም። ቁቤ ገንዘብ ይሰጣል መሰለኝ፣ እዚህ ጋር አይሰጥም። ያንን ገንዘብ እንትን ኩፓ ውስጥ ነው የምናስቀምጠው እና በምንፈልግበት ሰዓት ኢትዮጵያ ሄደናል፣ ውጭ ኤሮፓ ወጥተናል፣ እዚህ በኤላ ቲቬሪያ፣ በእያንዳንዱ ቦታ እየወጣን እንዝናናለን በሳምንት አንድ ቀን። ያ ሰው የሚደርሰው ሰው ነው ይሄንን የሚያዘጋጀው፣ ያንን ሽርሽር የሚያዘጋጀው። በተጠራቀመው ገንዘብ ወጣ ብላችሁ ወጠን ተዝናንተን እንትንላለን። እንደገና ደግሞ መውጣትም ካላስፈለገ ያችው የምታዘጋጀው ከቤቷ ውስጥ መሆን ይችላል። ምን ችግር የለውም። አሮብ ማታ ነው እና በቃ ልጆቻችን አብረው አድገዋል። ስንጀምረው ልጅ እንኳን አልነበረም። የአንዷ ጓደኛችን ብቻ ነው የነበረ። አሁን ግን ሁላችንም አግብተን ወልደናል እና ያው እነሱም አሉ። ከእነሱ ጋር እወያያለሁ። እነሱ ደግሞ ስራ ሲሆኑ እህት ያለች ትግስት ከእሷ ጋር ብዙ አለቃይ ናት። ትግስት አለቃሽ ናት። ይህንን ካት አድርጉልኝ እንዳትገለኝ። ደህና ደህና ጨዋታ ነው እናቴ ያለች እናቴ ጋር በጡት ብዙም እንትን እንላለን። በስልክ በቀን ቢያንስ ሶስት ጊዜ
እየተደዋወልን ያው እንትን እላታለሁ፣ አማክራታለሁ። ከዛ ውጭ ደግሞ ማታ ባለቤት ያለ ከእሱ ጋራ እንደዚያ እያለ ህይወት እንገፋለን። ቅድም እንዳልሽው ግሩፕ ራሱ አላችሁ እና ግሩፕ ራሱ እንደ የኦት እንዳልሽው ወይ ቲፕል ፕሰኮሎጂ እንደምንለው ወደ ሙያተኛ ሂዶ ምክርን የምንቀበለውን ያህል ይሄ ራሱ ግሩፓችሁ ትልቅ ነገር ነው ያለው፣ ትልቅ አስተዋጽኦ ነው ያለው። ስትገናኙ ወንዶች ከወንዶች ጋር ይነጋገራሉ፣ ሴቶች ከሴቶች ጋር ይነጋገራሉ። እና የሆነ ነገር እንኳን በውስጣችሁ ቢኖር እዛ በውይይት ነው የምትፈቱት አይደለም እንዴ? አዎ፣ ሁሉንም ነገር ያው እዛው 16 ነና ከ16ታችን ውስጥ የሆነ እንኳን ችግር ቢፈጠር በመካከል በባልና በሚስት እዛው ነው ተነጋግረው ሁሉን ነገር የምንዘጋው። እና በቃ በጣም ደስ ይላል። እንደዚህ አይነት ነገር ቢኖር ለሌሎቹ ማለት ነው፣ አንደኛ ወጡ መዝናናት ከአንድ ላይ፣ ሁለተኛ ደግሞ በችግርም በደስታም በቃ እነሱ ናቸው ቀድሞ የሚገኙት። ደስ ይላል፣ ብቻሽን አይደለሽም። የሆነ ጭፈራ ቤት ለመዝናናት ምናምን ብንወጣም እኔ ብቻዬን አይደለሁም፣ እነሱን ነው ደውዬ እንውጣ የምንለው። ወይም ደግሞ በወር አንዴ ባለው ሰዓት በቃ እራት ምሳ ከና እንብላና ማታ እንውጣ እንባባለን። በዛ ሰዓት በልተን ጠጥተን ለመዝናናት እንወጣለን። ይሄ በጣም አስፈላጊ ነው እዚህ ሀገር፣ በጣም ደስ ይላል። ምን ችግር አለው? ራሱ የሆነ ነገር መጥፎ ነገር እንኳን ባስብ ስለነሱ ስለ ግሩፕ ስለማስብ ይጨንቀኛል። ያልሽው ነገር አለ እንደዛ ያልሽው ነገር አለ። የሆነ መጥፎ ነገር እንኳን ብናስብ ግሩፕን ለቅቄ እንዴት ሄዳሉ የሚለውን ነው የሚመጣልን። ብዙ ጊዜያችን ስለሆነ አብረን ማለትም እንግዲህ በእኛ ስንዳር ነው የጀመርነው ይሄንን ነገር የእሱነን ሚዜዎች የኔን ሚዜዎች አድርገን ይዘን እንትን ያለው የጀመርነው ይሄንን ግሩፑ እና በዚህን ሰዓት ብዙ አመታችን ነው፣ ወደ 12 አመት ከአንድ ላይ ያለ ነው። እና በየወሩ ነው የምንገናኘው። አንድ ወር እንኳን ካሳለፍን በጣም ሁላችንም እንትን እንላለን። ለምን አለፈ? ለምን አንገናኝም? ለምን ሁላችንም እንፈልገዋለን ያንን መገናኘት። እና በቃ ከዛ ስትሄጂ ስትዝናኝ አብረሽ ስታወሩ የምን ስትይ ይቀላል፣ በጣም ይቀላል። እንደገናም ደግሞም ራሱ አንድ የሆነ ነገር እንኳን ከባልሽ ጋር የሆነ ነገር አስበሽ ዋው ግሩፕ እንዴት አድርጌ ጥዬ ልሄድ ነው በጣም ደስ ስለሚለኝ አይ ሊሆን አይችልም ብለሽ ራሱ ያ ነገር ሊይዝሽ ይችላል። የእነሱ ጥሩነት ስላለ ነው እዛ ውስጥ ደስ ነው የሚልሽ። አብረን ከአንድ ላይ እንኳን ራሱ ስንታይ በጣም ደስ ይላል። በጣም እኔ እንደማስበው እናንተ የፈጠራችሁት ግሩፕ ከዚህ ሀገር ኑሮ ጋር ካለን ጭንቀት ጊዜ ከማጣት ይችን ነገር ለራሳችሁ ፈጥራችሁ ለነፍሳችሁ እንደሚባል ለስጋ ቀርቶ ለነፍስ ራሱ ትንሽ ከምትሰሩት ከቀን ቀን ኑሯችሁ በወር አንዴ ወጣ ብላችሁ ራሳችሁን የምታዝናኑበት ነገር መፍጠር ማለት ለህይወታችሁ ትልቅ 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 አስተዋጽኦ እያደረሰ ነው። ደስታን ይሰጣችኋል፣ መነጋገርን ይፈጥራል፣ ችግር አብሮ የመፍታትን ነገር ይፈጥራል። እና ብቻችሁ አይደላችሁ፣ መጨረሻ ብቻችንም ብቻሽንን በዚህን ሰዓት ልትሆኝ አትችይም። አንዷ ትደውላለች፣ ስለ ነበረው እናወራለን። በዛን ሰዓት ወጠን የት ቦታ ነው የነበር ነው በቃ ሁሉም በይትላቡት በደስታ በቃ እንትን እንላለን። ምንም መተፋፈርም ደግሞ የለም እዛኛ ውስጥ ምንም መተፋፈር የለም። ሁሉም ያው የፈለገውን መናገር ይችላል፣ የፈለገውን መደነስ ይችላል። ይሄ ነው ተብሎ እንትን የሜት ወይም ደግሞ የማሽሟጠጥ ነገር የለም። እኔ እንደሚመስለኝ የእናንተን ግሩፕ የእናንተን ሞዴል ያው ሌላው ተከትሎ እንደዚህ አይነት ነገር ቢፈጥር እና ትንሽ እፎ የሚልበትን አጋጣሚ ቢፈጠር በጣም ጥሩ ነው እላለሁ። ሰው አለም እዚህ ድረስ መተሽ ያለሽን ተሞክሮ ስላካፈልሽን ከልብ አመሰግንሻለሁ። አመሰግናለሁ በላይነሽ።
ውድ ተመልካቾቻችን ከሰው አለም ጋር የነበረን ቆይታ ይህን ይመስል ነበር። ከሌላ እንግዳ በሌላ ፕሮግራም እስከምንገናኝ ቸር ይጠመን።